ለሀገራችን ኢትዮጵያ ሰላም ከመቼውም ጊዜ በላይ አስፈላጊ የሆነበት ወቅት ላይ እንገኛለን። ታሪካዊ ጠላቶቿ ከውጭም ሆነ በውስጥ በኩል ሰላሟ እንዲናጋ በጥምረት ብዙ ሰርተዋል። ለዚህ ኩያ አላማቸው ቢደክሙም በሰላም ወዳዱ ህዝባችን ጥረት ሳይሳካላቸው ቀርቷል። ባለፉት ጥቂት ጊዜያትም ቢሆን ሀገራችን በዚህ ረገድ የተፈተነችበት ወቅት ቢሆንም ለጠላትም ሆነ ወዳጅ አግራሞትን በፈጠረ ጥበብ طورنات قومو ودى سلام ممتات تجلوال يهوننا يا أغراتشين سلام مهون انكل في ميناسا جو سارة سلام هايلوش مدينة جينا دي سببان واننيا يهو كتما أكل لما درق ترات أدرقوال بركاتا بير بير سبوش هايمانو توش انديهم علما كفتا قوامات مجنيا بهون اجو كتما جين يتلي ايو اجنداوشين بمانسات جيجيت لمفتر موكروال بتلي تمرت بيتوش يتوكرت اكت اج اجو نبر نزي هايلوش كراسا جو يبولوتيكا علما وج سلاح ሀገርም ሆነ ስለ ትውልድ ግድ እንደሌላቸው በተጨባጭ አሳይቷል። በመዲናዋ በሚገኙ የመንግስት ትምህርት ቤቶች ውስጥ ለቀናትም ቢሆን በተፈጠረው ችግር ተማሪዎች በወቅቱ መማር የሚገባቸውን ትምህርት ካለመማራቸውም ባለፈ በህዝብ ንብረት ላይ ጉዳት ደርሷል። የጉዳቱ ሰለባ በዋናነት ተማሪው ስለመሆኑ ተገልጿል። እኛውን ነው የተጎዳነው፣ እኛው ተማሪዎች ተጎድተናል። ትምህርት ቤታችንም ያው ትንሽ በመጠኑም ተጎርቶ ነበር። ትምህርት ቤታችንን እንደነበረ ለመመለስ ሞከረናል። መስተዋቱ በመሰበሩም ወይም ሌሎች ምቃች በመሰበራቸው ተጎዳነው እኛ ራሳችንን ለሁለት ለሶስት ቀን ከትምህርታችን ተስተጓጉለን ነበር። ያው አሁን በስተክል ወደ ትክክለኛ የመማር ማስተማር ሂደት እንደተመለስን ይታወቃል። ግን የዚህ እንትን ተጎጂ አንደኛ ራሳችንን፣ ምክንያቱም የትምህርት ክፍላችን ምናምን ጊዜ ክፍለ ጊዜያችን የሚያመልጠን እኛ ነን። እኛ ተምረን ካለፍንበት በኋላ ሌሎችም ተማሪዎች ይማሩበታል። ሌሎች የእኛ ታናናሾች ወይ ደግሞ የእኛ ልጆች መጥተው ሊማሩበት ይችላሉ። ስለዚህ የሚጎዳው እኛኑ ራሱና ከኛ በኋላ የሚመጡትን የእኛን ታናናሾች ወይ ደግሞ ሌሎቹ ነው። ስለዚህ ተማሪውን ነው በጣም የሚጎዳው። የህዝብን ሰላም የመጠበቅ ኃላፊነት ከተሰጣቸው አካላት መካከል ፖሊስ ቀዳሚው ነው። ትምህርት ቤቶች ውስጥ ተፈጥሮ በነበረው ችግርም ፖሊስ ከሌሎች የጸጥታ አካላት መምህራንና ተማሪዎች ጋር በመሆን ሰላማዊ የመማር ማስተማር ሂደቱ እንዲቀጥል አስችሏል። እንግዲህ ችግሩ እንደ ክፍለ ከተማችን ቀደም ሲል በእኛ ክፍለ ከተማ ነው እንደ መነሻ ችግር የተከሰተው። ይህን ችግር ከመቅረፍ አኳያ ችግሩ ከተከሰተ በኋላ ምን መስራት አለብን፣ ምንስ ማድረግ አለብን የሚለውን ከባለድርሻ አካላቶች ጋራ አጭር እቅድ አውጥተን ለዚህ ችግር መልስ ለሚሰጥ መልኩ ሁሉም ተተወያየ በኋላ አስተዳደሩ የጸጥታውም ኃይል ደም በማስከበር የክፍለ ከተማው ሰላምና ጸጥታ ቢሮ እነዚህ ሁሉ ባንድ ላይ ተረባርበን የጣቢያዎችም በአጠቃላይ ተረባርበን ችግሩን በምን መልኩ ነው መፍታት ያለብን፣ እንዴት አድርገን ነው መፍታት ያለብን የሚለውን ከተነጋገርና መግባባት ከደረስን በኋላ ቀጥታ ወደ ማህበረሰቡ ነው የገባነው። አጠቃላይ አስተዳደሩም እኛም ሆነን ማህበረሰብ አቀፍም ሆኖ አስተዳደሩን በመማርና ማስተማር ሂደት ችግር እንዳይከሰት ህብረተሰቡም ተማሪውም ለጸረ ሰላም ኃይል እኩይ ተግባር ተጋላጭ እንዳይሆን ውይይቶች አድርገን መግባባት ደርሰን በዛ ልክ ስራዎች የሰራንባቸው ስለሆኑ ያ ደግሞ ጥሩ ውጤት አምጥቶ አሁን የመማርና የማስተማር ሂደት የተሻለ ደረጃ ላይ ነው ያለው። ማንኛውም ችግር ወይም ጥያቄ ቢኖር ጥያቄውን በሰላማዊ መንገድ ማቅረብ እንደሚገባ፣ በሰላማዊ መንገድና በውይይት ችግሮች እንዲፈቱ፣ ይሄ በተለይ ትምህርት ቤት አካባቢ መለመድ ያለበትም ስለሆነ ችግሮች በውይይት እንዲፈቱ ወላጆችን የማወያየት ልጆቻቸውን በሰከነ መንገድ ነገሮችን ማቅረብ እንዲችሉ፣ ይሄ ልምምድ እንዲኖር አጠቃላይ ከትምህርት ቤቱ ማህበረሰብ ጋር ውይይት ተደርጓል። ፖሊስ ቀደም ብሎ በርካታ ስራዎች ሰርቷል። በትምህርት ቤት መምህራን ተወካዮች በኩል አሁንም የደህንነት
سقاط انداي سماچو تماري ممروم به سلام اندي استمر زي بقوامينت بوليسوچ አሉን የሰላሙን ወይም ደግሞ የትምርት ቤቱን ደንነት የሚጠብቁ በቋሚነት مناስጠብቃቸው ከዛ ባሻገር ግን እለት ከእለት ክትትል እናረጋለን እንዲሁም ከመምራንም ከወላጅም ከተማሪ ተወካይም ቅርብ የሆነ ግንኙነት በተሰባዊ የሆነ ግንኙነት ነው ያለን ከነሱ ጋር ያደረግነው ውይይቶች ናቸው ዛሬ ላይ ፍሬ አፍርተው አሁን እንተመለከቱ ደረጃ ላይ መማር ማስተማሩ ሂደት በሰላም እንዲጠና እየተካሄደ ያለበት ደረጃ ያለው አሁን ፍጹም አየር ጤና ትምርት ቤት ፍጹም የሆነ ሰላም የሰፈነበት የመማር ማስተማሩ ሂደት እየተከናወነ ያለበት ሁኔታ ነው ያለው ማለት ነው ለመማርም ሆነ በሰላም ወጥቶ ለመግባት የሰላም አስፈላጊነት አያጠያይቅም ትውልድ የሚታነጽባቸው የመንግስትም ሆነ የግል ትምርት ቤቶች ከየትኛውም አይነት የፖለቲካ አመለካከት ነጻ መሆን አለባቸው የካል ሆነ ሰላማዊ የመማር ማስተማር ሂደቱ ላይ አሉታዊ ተጽዕኖ ማሳደሩ እንደማይቀር ይታመናል ችግሩን ለመቅረፍ ኃላፊነት ካለባቸው አካላት መካከል መምህራን በዋናነት ይጠቀሳሉ መምህሩ ወደዚህ ግቢ ሲገባ ከእንደዚህ አይነት አሳሰቦች ርቆ መንጣት አለበት ማለትም የግላ ያሳሰቡን ሳይሆን መንግስት የነደፈለትን ካሪክለም ፖሊሲ ተማሪዎች ላይ የማስረጽ ግዴታ አለበት ያን ፖሊሲ የማስፈጸም ሁሉም ባለድርሻ አካላት ርብርብ ያስፈልጋልና መምህሩ ከፖለቲካ ከእምነት ከተለያዩ ሳቢዎች ርቆ መንግስት የቀረጸለትን ፖሊሲ የትምህርት መርሃ ግብር በደንብ የማስተላለፍ ካሪክለም መጽሐፉ ላይ ትኩረት አድርጎ ልጆችን ይገነባ የሚችለው መቼም አንድ ሀገር ትምህርት ፖሊሲ ማስቀጽ ልጆችን ወደፊት ሀገሪቱን ወደ ተሻለ ብልጽግና ከፍ እንዲያደርግ ነውና ያንን የመተግበር ኃላፊነት አለበት እንጂ የራሱን አስተሳሰብ ወይም የራሱን ፍልስፍና የራሱን የህይወት መስመር ያመጣ በንጹህ ህጻናት ላይ ወይም በንጹህ ተማሪዎች ላይ ጥሩ አልሆነ ነገር ሊያቀርብ ሊያስተላልፍ አይገባም የሚል ሳቢን ያለኝ ከመምህር የሚጠበቀው የመማር ማስተማር ሂደቱን ስኬታማና ውጤታማ እንደውም ጤናማ ለማድረግ የመማር ማስተማሩን በልኩ መስራት ነው ማንንም ሆነ ማን እዚህ ትምህርት ቤት ውስጥ የራሱ ፖለቲካ ተማሪ ላይ መጫን የለበትም ተማሪ እስከሆነና ለመማር እስከመጣ ለመማር የመጣውን ነገር ብቻ መማር አለበት ስለዚህ ከመምህራን ከትምህርት ቤቱ አመራር እና ከማንም የትምህርት ቤቱ ማህበረሰብ የሚጠበቀው ለመጣው አላማ ተማሪዎችን መቅረጽ እስከሆነ ድረስ ተማሪዎችን መቅረጽ ላይ መስራት ነው የአንድ ሀገር ሰላም ከቤት ይጀምራል ለኩይ አላማ የተሰማሩት ጸረ ሰላም ኃይሎች ለራሳቸው አላማ ተማሪዎችን መጠቀሚያ ሲያደርጉ ይስተዋላል ለዚህ ደግሞ ወላጆች ከፍተኛ ኃላፊነት አለባቸው ልጆችን በመምከርና ክፉ ደጉን እንዲለዩ ማድረግ ይጠበቅባቸዋል የልጆቻችንን ባህሪና ውሏቸውን ከተከታተለ ትምርታቸውን በአግባቡ የሚማሩ ከሆነ እዚህ መተን ተከታትለናቸው በአግባቡ እንዲማሩ እኛነን መጫወት ያለብን እኛነን እንዲማሩ ደና ቦታ እንዲውሉ ማድረግ ያለብን ተከታትለን እኛነን እና መጥፎም የሚያመጡም ልጆችም ሊኖሩ ይችላሉ ግን ዞሮ ዞሮ ሁሉም ነገር ከወላጅ ነው ብዬ ነው የምለው ወላጅ ማስተካከል ይችላል አልባሌ ቦታ የሚውሉትም ልጆችን ሊከለክሉ የሚችሉት ወላጅ ናቸው እኔ አንድ በበኩል የምለው ወላጆች ልጆቻቸው የት እንደሚውሉ ከማን ጋር እንደሚገናኙ ጓደኞቻቸውስ ምን አይነት ናቸው የሌላ ፖለቲካ ጥገኛ እንዳይሆኑ ነጻ ሰው ሆነው ከትምርታቸው አንዳንድ ወደ ሌላ ጋር እንዳይሄዱ ባላቸው ትምርታቸውና ትምርታቸውን እንዲማሩ ነው እኔ የምለው ወላጆች መሆን ያለባቸው የወላጆች ሚና አንደኛ ተማሪውን ልጁን መከታተል መቆጣጠር ይሄ የወላጁ ፋንታ ነው ሚና ይሄ ነው መሆን ያለበት ወላጅ እንደ ወላጅ ወልዶ ዝም ብሎ እንደ ትምርት ቤት ሄደ ከትምርት ቤት መጣ ሳይሆን ምን ተማረ ዛሬስ ምን እስተምራል የት ነው ያልከው የሚለው ነገር የወላጅ ሚና ምን ወራለበት ይሄስ ካልሆነ ድረስ ለሚሚሩን ላይም ጥሎ መቶ አግባብነት የለው ክትትል ያስፈልጋል የወላጅ ሚና ይሄ ነው መሆን ያለበት የጉዳዩ ባለቤት በዋናነት ተማሪዎች ናቸው አጠቃላይ ስለሆነውና መደረግ ስላለበት ጉዳይ ተማሪዎችን አነጋግረን ሐሳባቸውን አጋርተውናል እዚህ የመጣነው ለነማር እስከሆነ ድረስ የማንኛውም የፖለቲካም ሆነ የትኛውም የሚመጡ ችግሮች ተወት አድርገን ትምርታችን ላይ ትኩረት አድርገን ማለት እሱ ነው የሚያበቃን ለህልማችን የሚያደርሰንና እሱ ላይ ትኩረት አድርገን ትምርት ቤታችንን እንዲሁም ተማሪዎችን
አስተማሪዎችን እርስ በርስ ተነጋግረ እንደዚህ አይነት ችግር ሲኖር መፍታትና ለዛ ነገር ላይ ተሳታፊ ያለ መሆን አንደኛ ይሄን ማለት እዚህ ትምህርት ቤት ማንኛውም ተማሪ የመጣው መማርን አስበን ለመማር አስበን ነው ነገ ለወደፊታችን ለህይወታችን ለመለወጥ እስከሆነ ድረስ እንደዚህ አይነት ፖለቲካዊ አስተሳሰቦችን ወደ ጎን በማድረግ ለትምህርታችን ቅድሚያ መስጠት አለብን ለሀገራችን ቅድሚያ መስጠት አለብን ብያስባለሁ ያ ሲኖር ምንድነው የሐሳብ ልዩነትን በሚኖርበት ጊዜ በመቻቻል እንጂ እንደዚህ አይነት ችግሮችን በመፍታት የሚፈታ እንዳልሆነ ማወቅ አለብን እዚህ ትምህርት ቤት ግቢ ውስጥ እስካለን ድረስ ሁላችን አስተማሪውንም ተማሪውንም የሚያገናኘውና የጋራ ጉዳያችን ትምህርትና ትምህርት ብቻ ነው ስለዚህ የተለያዩ ልዩነቶች ሊኖሩ ይችላሉ በማከላችን ግን እነዛ ልዩነቶች እዚህ ትምህርት ቤት ግቢ ውስጥ አለማካሄድ ከትምህርትና ትምህርት ውጪ ሌላ ነገሮችን አለማካሄድ የነጋ ሀገር ተረካቢ ትውልድን ለማፍራት በትምህርት ቤቶች ውስጥ አሁን ላይ እየታየ ያለውን ሰላማዊ የመማር ማስተማር ሂደት ተጠናክሮ ሊቀጥል ይገባል። ለዚህ ስኬታማነት ደግሞ ሁላችንም የበኩላችንን አስተዋጽኦ ማበርከት ይጠበቅብናል። ትምህርት ቤቶች ዕውቀት መገበያዎች ናቸው። ተማሪዎች በአግባቡ ተምረው ዕውቀትን ይዘው ለቤተሰብም ለራስም ለሀገርም የሚጠቀምበት ፍሬም ይፈራበት ነው እንጂ የብጥብጥና የሁከት ማዕድ መሆን የለበት ስለዚህ ያ ማዕድ መሆን ያለበት የሚበላ መሆን አለበት ተሰርቶ ተለፍቶ ተደክሞ ለሀገር የሚጠቅም እንጀራ ሊገኝበት የሚችል የውቀት ቦታ እስከሆነ ድረስ በዛ ልክ ነው መሰራት ያለበት ችግሮችን ለመፍታት እንደ ተማረ ሰው ወይም ደግሞ እንደሚማር ሰው ችግሮች መፈታት ያለባቸው በውይይት እነዚህን የውይይት አማራጮችን ለመጠቀም ራሳቸው ማዘጋጀት አለባቸው ማንኛውም ችግር ቢኖር ማለት ነው ሌሎችም ችግሮች ቢከሰቱ ተዋይተን እንፈታቸዋለን የሚል እምነት ማዳበር ዴቨሎፕ ማድረግ አለባቸው ከዚህ ውጪ ደግሞ ወላጆች እንግዲህ የወላጅ ተማሪ መምህር ጥምርታ ነው መማር ማስተማሩን ስኬታማ የሚያደርገው ስለዚህ ወላጆችም ልጆቹም በመልካም ስነ ምግባር ማነጽ መምከር ችግሮች ቢከሰቱ በውይይት ካልተፈቱ ሊያጋጥሙ የሚችሉ ችግሮችን ማሳየት ተገቢ ነው እንደ ብለና እናምናለን እንደ ፖሊስ ከሁከትና በጥብጥ ትርፍ የለውም ያው ንብረት ይወድማል ሰው ህይወት ያልፋል እነዚህ ሁሉ ኪሳራ ናቸው ነገር ግን ይህ ደግሞ ትምህርት ቤት ነው ውቀት የሚሸመትበት ገበያ ነው ተማሪዎች ነገን አስበው አገር ተረካቢ መሆናቸውን አውቀው ለመጡበት አላማ ብቻ ጆሮአቸውን ሰጥተው ትምህርታቸውን ቀስመው እንዲሄዱ እኔ በጣም እኔ እንጃ ያገሬን ሰው መመክረው ይሄ ሁሉ ቀርቶ ልጆቻችንን ጥሩ ነገር ጥኑ ስነ ምግባር ከመጀመሪያ ጀምረን ጥላቻን ትተን ብናስተምራቸው ልጆቻችንን ፍቅርን ብናስተምራቸውና እኛ ይኖርንበትን ሳይሆን እነሱ ደና ደረጃ ላይ እንዲኖሩ ማረግ አለብን ከቤት መሸኘት ሸኝቶ ትምህርት ቤት ማድረስ የት ይውላል የት ነው የሚያመሸው ምንስ ተምሯል የሚለው ነገር የውላጅ ሚና ነው መሆን ያለበት ይሄ ከሆነ ተማሪው ወዴትም አይሄድም ለትምህርት ነው የሚመጡት ለትምህርት እስከሚመጡ ድረስ ትምህርታቸውን ተምሮ እንዲሄዱ የውላጅ ክትትል ያስፈልጋል ትምህርትና ትምህርትን ብቻ አስቀድመን ልንማርና ትምህርት ቤታችንን በሰላም ልንጠብቅ ይገባል ትምህርታቸው ላይ ብቻ እንዲያተኩሩ አስተማሪውም ተማሪውም ትኩረቱ ትምህርት ላይ ብቻ እንዲሆንና ያው ንብረት እንዳይወድም ደግሞ የአስተሳሰብ ለውጥ ሊኖር ያስፈልጋል ብዬ አስባለሁ ምክንያቱም አንድ ሰው እቃውን እንደፈለገ እንደራሴ የራሴ እቃ ነው ብሎ ማሰብ ካልጀመረ ድረስ ይጠብቀዋል ብዬ አላስብም ስለዚህ የቤቶቻቸውን እቃዎች እንደሚጠብቁ እንደዚሁ የትምህርት ቤቶቻቸውን እቃዎች እንዲጠብቁና ያው ባህሪዎቻቸው እንዲያስተካክሉ ይሄንን ነው የሚለው።